win. ስሜ ሽብር ዘላለም ባላለሁ የልማና ዴንሳ ወረዳ የእንስሳት እርባታ ባለሙያ ነኝ። የወተት ከብቶች አያያዝና እንክብካቤ ዙሪያ በአርሶ አደር ደረጃ በተለይ የአመጋገብ የመጠለያ ቤትና የመመገብ አሰራር ክፍተቶች ስላሉ አሁን በፍስለታ ደብር ሆስፒታል ሰፈር በሚገኘው በአቶ ተዋቸው ቢያዝን ቤት እነዚህን የወተት ከብቶች አያያዝና እንክብካቤ ምን እንደሚመስል ከመጀመሪያ እስከ መጨረሻው እናያለን። አብራችሁ ይሁን። ቸው የወተት ከብቶችን አያያዝና እንክብካቤ ተሞክሮ ልታሳይ ቀጠሮ ይዘን ነበር ለዛሬ። ልታሳይ ፈቃደኛ ነህ? አዎ፣ እየጠበቅኩሽ ነበረ በጠዋቱ። እኔም ለማሳየት ፈቃደኛ ነኝ። የወተት ከብቶች አያያዝና እንክብካቤ ልታሳየኝ ፈቃደኛ ከሆንክ የወተት ከብቶች አያያዝ ቅድመ ዝግጅት ምን ምን ናቸው? ቅድመ ዝግጅት ስነሳ መጀመር መጠለያ ቤታቸውን ሰራሁኝ። ሁለተኛ እንትኑ ልሽዋር እያለሁኝ የከብቶችን ልሽዋር እያለሁኝ ገንዳ፣ በሶስተኛ ማቀራረቢያ ጋሪም አለኝ፣ በአራተኛ መጠጫ ገንዳም ደግሞ ለብቻ ሁለተኛ አለኝ፣ አምስተኛ የመኖ ቤትም አዘጋጅቻለሁ። መኖ ራሱም ገፈራ ሰርቻለሁ። ይሄ ነው ቅድመ ዝግጅቱ። ጥሩ። ይህን የሰራኸውን ነገር በተግባር ልታሳይ ትችላለህ? ይህማ ምን ችግር አለ እንጂ። መጀመሪያ መኖ ቤቱ ላሳይሽ። መኖ ቤቱ ለጀምረን እንምጣ። ይሄ መኖ ቤቱ ነው። ይሄ ምጥን መኖ የምጠቀም ነበር። ምጥን መኖ ውጭ የምጠቀመው ይሄ ደረቅ ድርቆሽ ነው። ምጥን መኖ የምጠቀም ነበር። አሁን ይሄ ደረቅ ሳር ነው። ስለዚህ የመኖ ቤት ነው። የከብቶች መኖ ማድረግበት መጠቀሚያ ይሄ ነው። ደረቅ ድርቆሽ የምጠቀምበት ቀጥ የማሳይሽ የከብቶች ይሄ ቤት ነው። ይሄ ክፍት ክፍቱ መዘወሪያ አየር እንዲገባ ሲፈለግ ነው። ጡንጋ ጡንግ ደግሞ አስገቢ ገብተን እናየዋለን። አሰራሩ ከምስራቅ ወደ ምዕራብ ነው። መመገቢያቸውን ላሳይሽ። ውስጥ ገንዳውን ልሾውን ላሳይሽ። የምታየው ይሄ የከብቶች ቤት ልሾ ነው። ሲሰራ 15 20 ሳንቲሜትር ተዳፋቱን ጠብቆ የተሰራ ነው። ይህ ልሾ ላርግ ሲፈለግ ከብቶችን በንጽህና ለመያዝ አዛባ ነገር ይሆናሉ። ድልህ ምናምን ተሆነ አዛባ ስለሚሆን ይህ ሽንታቸው ተንጠፍጥፎ ለመሄድ ምቹ ሁኔታ ነው። ሁለተኛም ደግሞ አዛባው ላይ ያተኙ የጡት በሽታ ይዛቸዋል። እንደ ይዛቸው ሲፈልግ ነው እንደዛ ርዬ ንጹህ አርዬ ልሰራ የፈለግኩ። ጥሩ ነው። አሁን እዚህ ላይ ምንድን ነው ጥቅሙ? አንደኛ ላሞች ንጽህናቸውን ጠብቀው እንዲቀጥሉ ያደርጋል። ሁለተኛ ከጡት በሽታ ይድናሉ። አሁን ይሄ ሊሾ ባይሆን ኑሮ፣ ጭቃ ቢሆን ኑሮ ላሞች ጥፍርም እግራቸው ያብጣል፣ እግራቸው ያነክሳል። የጡት በሽታ ማስታየት የሚባል የጡት በሽታ አለ። እሱ በሽታ ይይዛቸዋል። ወተት መጠኑም ይቀንሳል፣ ከበሽታው የተነሳ ማለት ነው። ጡታቸውንም የመገዝገዝ ባህሪ ስላለው በሽታው። ስለዚህ ይህንን ሊሾ ማድረግህ በቀላል ወጪ ስለሆነ የሚሰራው አሁን አብዛኛውን ሰዎች ብዙ ወጪ የሚያስወጣ አድርገው ያዩታል። ግን ወጪው በጣም ቀላል ስለሆነ ይህንን ተጠቅመህ ይህን ስራ መስራትህ በጣም ጥሩ ነው። ደግሞ መመገቢያቸውን እንየው። አሳየኝ። ታሳይሽ። ኤች ስቴጅ ሜትር ከሀያ ናት ሳንቲም ናት። ኤች ስቴጅ 60 ሳንቲም ናት። ኤች ስቴጅ 40 ናት ሳንቲም ናት። አሁን ለጊዜው እኔ ሁለት ላሞች ነው ያሉኝ። ለወደፊት ግን ለአራት አስቤ ለአራት ነው ያሰራሁት። ለአራት መጠጫ ነው ያለው፣ አራት ገንዳ ነው ያለው። ለአራት ነው ቅዴ። ለአሁኑ ሁለት ላሞች ነው ያሉኝ። ይህ እንደምታየው ከመሬት ከፍታ 20 ሳንቲም አለው። ይህ ማንጠፍጠፊያ አለው፣ አጥቦ መስለጃ ነው ማንጠፍጠፊያ የተሰራ። እዚህ ሆኖ አራት ገንዳ ነው ያለው። ልጅ እንደምታየው የምታየው በስሚንቶ ነው የሰራሁት። በቡለኬት ነው የተሰራ፣ ስሚንቶ ነው።
እንግዲህ እንዳልከው የከብቶች መመገቢያ ከዚህ ወደዚህ ርዝመቱ 1 ሜትር ከ20 ነው መሆን ያለበት። የሰራሁን በዚህው ልክ ነው። ሌላው ከዚህ ጥልቀቱ 40 ሴንቲሜትር ነው መሆን ያለበት። 40 ሴንቲሜትር ሲሆን ጥልቀቱ ከመሬት በላይ 20 ሴንቲሜትር ከፍ ብሎ ነው መመገቢያው የሚሰራው። ምክንያቱም ለከብቶች በሚመገቡበት ሰዓት ለከብቶች ሩቅ እንዳይሆን ከመሬት ትንሽ 20 ሴንቲሜትር ከፍ ብሎ ነው መሰራት መቻል ያለበት። ሌላው የዚህ ጥልቀቱ 40 ነው። ከዚህ ወደዚህ ያለው ስፋት ያንድ ላም መመገቢያ 60 ሴንቲሜትር ነው የሚሆነው። ሌላው እዚህ ላይ ያለ የተሰራው የመኖ መመገቢያ ዋናው ጥቅሙ ምንድነው? አንደኛ መኖ እንዳይባክን ይሆናል ማለት ነው። አሁን በእንጨት የተሰራ መመገቢያ አይተው ከሆነ ከሌላ ቦታም ቢሆን እንደዚህ የመኖ የመባከን የመዝረክረክ በመኖሪያቸው ላይ በሚተኙበት ላይ እየተዝረከረከ መኖ ያባክናል ማለት ነው። ይሄ ግን መኖ አያባክንም። ሁለተኛ ምንድን መሰለህ፣ የውሃ መጠጫም አድርገህ መጠቀም ትችላለህ። የውሃ ማፋሰሻ ብለህ ቅድም ያሳየኸኝ ይቺ ቲቦ የምትመስል ቀዳዳለች። ይህንን የመኖ መመገቢያ በደንብ በውሃ ካጸዳህና ካጠብክ በኋላ በዚህ አፋሰህ ዙረህ ይችን ውከርነህ ውሃ በዚህ ሞልተህ ለከብቶች ውሃ ማጠጫ ማድረግ መጠቀም ትችላለህ ማለት ነው። ሌላው የአንድ ላም ታሳቢ የሚሆነው ይህ ሲሰራ የአንድ ላም መቋሚዋ ርዝመቱ ወደ ኋላ ከሁለት ሜትር ከአስር ወደ ኋላ ርዝመት መኖር መቻል አለበት። 10 ሴንቲሜትር መፋሰሻ በኋላ ሽንታቸው የሚሄድበት ወደ ታች ተዳፋት ሆኖ ተሰርቷል ብለን ቅድም ያየ ነው። የዚያ መፋሰሻ ናት 10 ሴንቲሜትር። ይህ ርዝመቱ ሜትር ከ20 ሆኖ ሲሰራ የአንድ ላም ልትከብድ ትችላለች። በምትከብድ ሰዓት፣ በምትሰፋ ሰዓት እንዳይጠባት ተብሎ ታስቦ ነው ይሄ ወደዚህ ሜትር ከ20 ተብሎ ስፋቱ ከዚህ እስከዚህ ያለው ስፋት ሜትር ከ20 መሆን መቻል አለበት የተባለ ለአንድ ላም ስፋቷ ታሳቢ ሆኖ ነው የተሰራው ማለት ነው። እናንተም በዚህ ልክ ነው አድርገህ ታሳቢ አድርገህ የሰራው፣ በጣም ጥሩ ነው። ሌላው ምንድን ነው፣ አሁን ተዋቸው ያሉ ላሞች ሁለት ናቸው። የሰራኸው መመገቢያ 4 ነው። የ4 ታሳቢ አድርገህ ነው የተሰራው፣ በጣም አሪፍ ነው። አሁን እዚህ በኋላ ግን ሁለቶችን ያው እንደምትገዛ ልትቀጥል እንደፈለክ ነው ይህንን የሰራኸውን ገለጻ የሰጠኸኝ። አሁን በዚህ ልክ ጥቅሙን አይተህ ያው ሁለቶችንም ላም አስገብተህ በዚህ ልክ መቀጠል መቻል አለብን ነው። ሌላው ቤቱንም ቢሆን ሲሰራ ልክ ነው፣ ቅድም እንደነገርከኝ በሳይንሱ መሰረት ነው የሰራኸው። ይሄ ክፍተቱ የአየር መዘዋወሪያ ለላሞች ሙቀት እንዳይሆን የአየር መዘዋወሪያ በሁለቱም ሳይድ በዚህም በዚህም በሁለቱም ሳይድ ያው የአየር መዘዋወሪያ አድርገን የሰራላቸው በጣም ጥሩ ነው። በዚሁ ቀጥል የሚል ሀሳብ ነው የምሰጥህ። ጥሩ ነው። ያው ማፋሰሻው ስሎፑ ከ15 እስከ 20 ሴንቲሜትር ነው ተዳፋት ሆኖ መሰራት ያለበት። አንተም የሰራው በዚሁ ልክ ነው። የሽንታቸው ፍሳሽ በዚህ አድርጎ ነው የሚሄደው። ያው በዚህ አድርጎ ዘቅዝቆ ሄዶ በሱ ነው ፈሶ የሚወጣው። ያው በዚሁ አጋጣሚ ሌሎችን አትክልቶች በወዲያ ተክሎ በታቸውን እና ሽንታቸውንም ያው ለማዳበሪያነት በዛው እግረ መንገዱን እየተጠቀመበት ነው ማለት ነው። እና በጣም ጥሩ ነው ታቸው። አሁን ይህንን የከብቶችን መጠለያና መመገቢያ ሊሾ አድርገህ ስትሰራ፣ አሁን እንደኛ አካባቢ በጣም አርሶ አደሩ ሊገባበት ያልቻለው ስራ ይሄ ነው። ከወጪ አኳያ ወጪ ይከብደናል በሚል ሀሳብ ማለት ነው። እና አልከበደም? እንዴት ነው ግን ይህን እንድሰራ የቻልከው? ይህን ሊሾ ላደርግበት የቻልሁት ምክንያት እኔ አንድ ጥጃ በስድስት ወራ 30 ሺህ ብር ሽጫለሁ። ግን አንድ ጥጃ አንድ ላም ብጨነግፍ 30 ሺህ ብር አጣሁ። እናትዋን ምላጣ እችላለሁ። ግን ይሄ የፈጀብኝ እኔ 22 ሺህ ብር ነው። በጣም ቀላል ነው ላሰቡበት። እና ሁለተኛ ወተታቸውም ይቆራረጣል። ፈንገስ ምናምን የጡት ፈንገስ የሚባላል እየተቆራረጠ ነበረ። ይህን አሰራሁት በኋላ ግን ወተቱ ተመልሶብኝ ያውቅ እና ቀላል ነው ለማለት ነው የምፈልገው። ከአመጋገባቸው ደግሞ እንዴት ነው አሁን የምትመግባቸው? መኖ ምን ምን ነው? ውጤታማነታቸውስ? ወተት ምርት በጣም ሊያስገኝህ የሚችል ምን መኖ ስትመግባቸው ነው? በየስንት ጊዜው እንዴት አድርገስ ነው የምትመግባቸው? እሱን እስኪ ንገረኝ። መኖ የሚሰጡኝ ወተት ግማሹን ነው። ለምሳሌ አሁን ይች 8 ሊትር ነበር የምትታለ፣ 8 ሊትር አንዴ ስታለ 4ቱን ነበር የምሰጣት። ማታ 6 ትታለባለች፣ 3ቱን ነው የምሰጣት። በቀን 7 ነው የምጠቀመው ይች አንዷ። ያቺ 9 ነው የምትታለብ፣ 4 ተኩል ነው የምሰጣት ግማሿን። ማታ 3 ተኩል ነው የምሰጣት፣ 7 የምታለብ በሚሰጣቸው በሚሰጡ ወተት ግማሹን ምጥን መኖ እጠቀማለሁ። አዛማ ገፈራም እጠቀም ነበረ። ገፈራ ሳበላ የ2 ሊትር ጭማሪ ነበረው። አሁን ገፈራውን ስጨርስ
ደረቅ ድርቆሽ በሞላሳስ እያከም ሆኖ የምጠቀመው ልክ እንደ ዛሬ የመዱ አንዷ ባቲ ተሞላች አንቲ ማለት ጉምላላ ጉምላላ አየኔ ጎመለለ አየኔ ጎመለለ አየኔ ጎመለለ አየኔ ጎምለን ጎምለን አለች የኔ ጎምለን እንደ ተጋን ሙጃ የኔ ጎምለን ያመላልሳታል የኔ ጎምለን የነካትን እንጃ የኔ ጎምለን ለምን ታይኛለሽ የኔ ጎምለን። የገፈረ መዘጋጀ የሮቶ ነው። በዛ አመት 264 ኪሎ አዘጋጅቻለሁ። ዘሌላ ሁለት ሮቶ ላይ በሶስት ሮቶ እና በሁለት ፕላስቲክ ነው የሰራሁት። እዚህ አመጋገባቸው ላይ እና መኖ ላይ ምንድነው ምጥን መኖ የወተት ላም ዋናው ምግባቸው ምጥን መኖ ነው ሊሆን የሚችለው። ያው ሌላውን በተጓዳኝ የምትመገባቸው ቢሆንም እንኳ አንድ የወተት ላም ምጥን መኖ ማግኘት መቻል አለበት። ምጥን መኖ እንዴት ነው ማግኘት የሚችሉት? አንድ ላም ጧትም ማታም ብላ ለምሳሌ አንዲት ላም 10 ሊትር ወተት የምታገኝ ከሆነ ያቺ 10 ሊትር ወተት ግማሹን ያህል ምጥን መኖ ማግኘት መቻል አለባቸው ማለት ነው። ይህ ማለት 10 ሊትር ወተት የምታልብ ከሆነ 5 ኪሎ ግራም ምጥን መኖ ይችላል በቀን ማግኘት አለባት ማለት ነው። እንዴት ነው አመጋገቡ የሚሰጥ? ያንን 5 ኪሎ ግራም ምጥን መኖ ከሶስት ከፍለህ ጧት፣ ቀንና ማታ አድርገህ ብትመግባት የበለጠ ጥቅም ሊሰጥ ይችላል። ያው አንተም በዚህ ልክ ነው እየመገብካቸው ያለ፣ እርግጥ ግን በጣም አሪፍ ነው። ሌላው ይሄ ገፈራ ዝግጅት ገፈራውን አልፋ አሁንም በጀመርከው አግባብ መሄድ መቻል አለብህ። መኖ አረንጓዴውነቱን የያዘ መኖ የምታገኝ ከሆነ ገፈራ ሲመገቡ ላሞች ልክ እንደ ምጥን መኖ ወተት የመጨመር ባህሪ ያላቸው። ውሃ 24 ሰዓት ነው እንግዲህ ለወተት ላም 24 ሰዓት ውሃ መጠጣት መቻል አለባቸው ነው እንግዲህ መመገቢያው። መኖ እንደ ተመገቡ መሀል ላይ ደግሞ ውሃ እያስገባህ እያየህ ሰዓት እየታየ ያው ውሃ መሰጠት መቻል አለባቸው የወተት ላሞች ማለት ነው። ያው የሰራቸውን ስራ ሳይተኛል ጥሩ ነው። ጥቅሙስ እንዴት ነው? ለአርሶ አደሩስ ምን አይነት መልእክት ታስተላልፋለህ? እሺ፣ ማገኘው ጥቅምማ እዚህ ተወተት ላሞች ታስር ሺ ብር እስከ 7 ሺ ብር በወር አገኛለሁ አጥጃ ውጭ። ሁለተኛ ለእኔ ጓዶች ማስተላልፈው ምፈልግ አንድ አበሻ ጥጃ በአመቷ 1 ሺ ብር ነው የሚሸጡ። እኔ ግን በስድስት ወሯ 30 ሺ ብር ነው የሸጡኝ። እና ማስተላለፈው የምፈልግ ግብርናዊ ተጓዳኝ እንደዛው እንደ እኔ የተሻለ ዝርያ አበጅተው ቢለወጡ ደስ ይለኛል። 7 ሺ ብር እንግዲህ በወር 7 ሺ ብር ማግኘት ለአንዱ አርሶ አደር በጣም ቆንጆ ነው። ይህንን መልእክት ለሌላው አርሶ አደር አስተላልፋለሁኝ። እሺ አቶ ተዋቸው በጣም ነው የማመሰግን ስለ ወተት ላሞች አመጋገብና አያያዝ በቂ የሆነ ትምህርትና ተሞክሮ አሳይተኛል፣ ነግረኛል። በአካል ማይቻለሁ በጣም ጥሩ ነገር ይዣለሁ። ከልብ ነው የማመሰግን። እሺ እኔም መጠ ስለ ጎበኘሽኝ አመሰግናለሁኝ። እንደዞ የመጣሽ ምከርኝ፣ አበረታሽኝ፣ አትለየኝ። በጣም ነው አመሰግነው። መጣለሁ፣ ችግር የለውም። አይልሃለሁ። በልሽ፣ ቻው በል፣ ሰላም ዋል። ቻው ቻው። የወተት ላም አያያዝና እንክብካቤ አርሶ አደሩ በሚሰራበት ሰዓት መያዝ ያለባቸው የትግበራ ነጥቦች፣ አንደኛ የወተት ላም ቤት አሰራር መጀመሪያ ከምስራቅ ወደ ምዕራብ ሆኖ አቅጣጫው መሰራት መቻል አለበት። እንግዲህ አሰራሩ እንደ አካባቢው ነባራዊ ሁኔታ ሊለያይ ይችላል። እንደዚህ አካባቢ አሁን እንዳለንበት አካባቢ የኛ አካባቢ ወይና ደጋ ነው። ከምስራቅ ወደ ምዕራብ ሆኖ ነው ቤቱ መሰራት መቻል ያለበት። ሌላው በአጭሩ ግርግዳ ሳይድ የአየር መዘዋወሪያ ክፍተቶች መኖር መቻል አለባቸው። ምክንያቱም አየር ማግኘት ስላለባቸው እሱ መሆን መቻል አለበት። ሌላው ቤት ስንሰራ የአንድ ላም ከመመገቢያዋ ውጭ 2 ሜትር ከ10 ርዝመት ሊኖረው ይገባል። 10ዋ ሴንቲሜትር ታች መጨረሻ ላይ መፋሰሻዋ ናት። 2ዋ ሜትር የላሟ መቋሚያ ነው የሚሆነው። ይሄ ወደ ጎን ስፋቱ 1 ሜትር ከ20 መሆን መቻል አለበት። የአንዱ አላም መቋሚያ ነው እየተነጋገርን ያለ። ሁለተኛ የትግበራ ነጥብ የመመገቢያ ነው፣ የላሟ መመገቢያ። የአንድ ላም መመገቢያ ስፋት በመቋሚያ በላሟ ፊት ለፊት ያለው ስፋት 1 ሜትር ከ20 ይሆናል። ጥልቀት 40 ሴንቲሜትር ወደ ታች ጥልቀት መኖር መቻል አለበት። ጥልቀቱ 40 ሴንቲሜትር ስንል 20 ሴንቲሜትር
እንሞላለን። ከመሬት በላይ 20 ሴንቲሜትር ከፍ አድርገን እንሞላለን። ከዛ በኋላ ከዚች በላይ 40 ሴንቲሜትር ጥልቀት ሊኖር ይገባል ማለት ነው። የውስጥ ስፋቱ 60 ሴንቲሜትር መሆን መቻል አለበት። በዚህ ልክ ያው በሊሾ መሰራት መቻል አለበት ነው። ሌላው የመመገቢያ ገንዳ የውሃ መጠጫ ገንዳ ሆኖ ሊያገለግል ይችላል። ምክንያቱም ይሄ መኖ በደንብ አርጎ ጠርጎ በውሃ አጥቦ በዚህ በኩል መፋሰሻ ቲቦ ስላለው አጥቦ በመፋሰሻ ቲቦ ውሃውን አስወግዶ የውሃ መጠጫ ማድርጎ መጠቀም ይችላል ማለት ነው። እንግዲህ ሶስተኛ የመኖ ማከማቻ ቤት ሊኖር ይገባል ያርሶ አደር። እነዚህ ላሞች ሲገዛ የመኖ ማከማቻ ቤት መጀመሪያ መስራት መቻል አለበት። የመኖ ማከማቻ ቤት የሚሰራው ምንድነው? አንደኛ ውስጡ እርጥበት እንዳይኖረው ሆኖ ነው መዘጋጀት መቻል ያለበት። አራተኛ የትግበራ ነጥብ አመጋገባቸው ነው። ብዙ አይነት መኖዎች አሉ። ደረቅ መኖ አለ፣ ምጥን መኖ አለ፣ ገፈር አለ። እንዴት ነው እንግዲህ መመገብ መቻል ያለብን? በተቻለ መጠን እነዚህ ደረቅ ድርቆሾችንም ቢሆን በኢኤም እና በሞላሰስ እያከምነ ለላሞች ብንሰጣቸው የወተት ምርት ይጨምሩልናል። ሌላው ምንድን ነው? ምጥን መኖ በምንመግብበት ሰዓት ምጥን መኖ በወተቷ መጠን ልክ አንዲት ላም ጧት 8 ሊትር ሰጣ ከሆነ ማታ ደግሞ 5 ሊትር ብሰጥ 13 ሊትር በቀን የምትሰጥ ከሆነ 6.5 ኪሎ ግራም ምጥን መኖ በቀን ያስፈልጋታል ማለት ነው። ይችላል ይሄን መኖ ከሶስት ከፍሎ ጧት፣ ቀን፣ ማታ አድርጎ ይሄን ምጥን መኖ በመስጠት ያው የወተት መጠኑን እንዲጨምርና እኛም ጥሩ ገቢ እንድናገኝ ይሆናል ማለት ነው። ሌላው ገፈራ በጣም ለወተት ላሞች በጣም ጠቃሚ ነው። በተለይ ክረምት አካባቢ ነው የሚሰራው። በጋ ላይ ስለማይገኝ በጋ መስራት ይቻላል፣ ግን የሚሰራው ለዛዛ እንደሆነ መኖ በጣም ሳይደርቅ አረንጓዴነቱን እንደያዘ ለዘዝ እንዳለ ነው ገፈራው የሚዘጋጅ። እንደዛ ስለሆነ አሁን በዚህ ወቅት በበጋ ወቅት መገኘት አይችልም፣ ግን በተገኘ አጋጣሚ ገፈራ አዘጋጅቶ ለወተት ላሞች መመገብ ይሄም ትልቅ ውጤታማነት ይሰጣል ማለት ነው። ሌላው ንጹህ ውሃ ቀኑን ሙሉ የወተት ላም ማግኘት መቻል አለባት የሚል ሀሳብ ነው የምሰጠው። በተጨማሪ የወተት ላም አያያዝና እንክብካቤ መረጃ ከፈለጉ በአካባቢው የሚገኝ የግብርና እንስሳት ባለሙያ ቀርበው ያናግሩ። ስላዳመጣችሁኝ ከልብ ነው የማመሰግነው። ወደሽኝ እንደሆን እየነይ ጎመለል ለምኝናቴን እየነይ ጎመል እየና ጎምላሌ ነው።